ከድሮም ጀምሮ ኢትዮጵያውያን በወንድማማችነትና በእህትማማችነት በመልካም ጉርብትና በእንግዳ ተቀባይነት የሚታወቅ ሀገር ነው። በአሁኑ ጊዜ ብዙ ቦታዎች ላይ የሰላም መደፍረስ እያየን ነው። አለመግባባቶች እያሉ ነው። በተለይ በዘር በጎሳ የመለያየቱ በሃይማኖትም ለመለያየት አንዳንድ ሁኔታዎች እየተፈጠሩ ነው። ይሄ ግን ኢትዮጵያን አይመጥናትም። ኢትዮጵያ በታሪኳ ይሄንን አስተናግዳ አታውቅም። ስለዚህ አሁን የተፈጠረውን አለመግባባት የምንፈታው በወንድማማችነትና በእህትማማችነት ላይ ነው። የዓለም ሕዝብ በወንድማማችነትና በእህትማማችነት ለጋራ ጥቅም ለጋራ ሕይወት አብሮ እንዲኖር አደራ የሚባልበት ዕለት ነው። ያለን በመድር ላይ ያሉን ሰዎች ዛሬ የሚያቀርናቸው የሚያጣላቸው የሚያላያቸው ጥቅምና ስልጣን ሌላው ፈጣሪና ለማወቅ ነው። ወንድማማችነት እህትማማችነት ቀደም ብሎ የተቀመጠ ስለሆነ እንመለስ፣ እንወቅ፣ ፈጣሪያችንን እንወቅ፣ የተቀመጠልንን እንወቅ፣ ተግባር ላይ እናቁመው። በጣም በጣም አስፈላጊ የሆነ መታሰብ የሚገባው ቀን ነው። ከሌሎች ቦታዎች እና ከሌሎች አገሮች በተለየ ደግሞ እኛ ሀገር ላይ ነው። ሀገራችን ሰላምና መረጋጋት የሚባል ነገር ያጣችበት ሁኔታ ውስጥ ነው። ወንድም በወንድሙ ላይ በጣም በጨከነ መንገድ የሚዘምትበት ሀገር ነው። ወንድም ወንድሙን በእምነቱ በዘሩ የሚገልበት ሀገር ሆኗል። እና አንዱ የዚህ አይነቱ ቀን እንዲህ አይነቱ ከሰው ልጅ የማይጠበቅ ስብዕና የጎደለው ነገር ከእያንዳንዱ ግለሰብ አእምሮና ልብ ውስጥ እንዲፋቅ ለማድረግ እንዲህ አይነቱ ቀን መከበሩ በጣም ወሳኝ ነው።